ኢትዮጵያ በተያዘው በጀት አመት ስድስት ወራት ከሻይና ቅመማ ቅመም ወጪ ንግድ 12 ሚሊዮን ዶላር ገቢ ማግኘቷን የቡናና ሻይ ባለስልጣን አስታውቋል የምርቶቹ ወጪ ንግድ ካለፈው አመት ተመሳሳይ ወቅት ጋር ሲነጻጸር በገቢም ሆነ በመጠንም ብልጫ አለው ለመሆኑ አጠቃላይ መረጃው ምን ይመስላል የሚለውን እስቲ አብረን እንከታተል በ2096 ወራት ውስጥ ማለትም ባለፈው ዓመት የነበረው አጠቃላይ ቀመማ ቀመም ገቢ በመጠን ደረጃ ስናይ 3204 ቶን ነበር የተገኘው ገቢ ደግሞ 7 ሚሊዮን ዶላር ነበር ወደ ሻይ ስንመጣ ደግሞ በሻይ 948 ቶን ነበር የተገኘው ገቢ ደግሞ 178 ሚሊዮን ዶላር ነበር ወደ ሁለተኛው ስናልፍ የምናገኘው የ2010 አሁን በተመሳሳይ ወቅት ጋር ያለውን ስናይ በቅመማ ቅመም 4219 ቶን ሆኗል 75 በመቶ ማለት ነው ከታቀደው 9 ሚሊዮን ዶላር ነው የተገኘው ይህም ደግሞ ከታቀደው 59 በመቶ ነው ወደ ሻይ ስናልፍ 176 ቶን ተገኝቷል 87 በመቶ ከቅዱ ማለት ነው 21 ሚሊዮን ዶላር ደግሞ የተገኘው ገቢን የሚሆነው ይሄ ማለት እንግዲህ ቀደም ሲል ካስቀመጥኩት ከ 209 ጋር ሲነጻጸር በመጠን ደረጃ 1 ሺ ቶን ብልጫ አለው በብር ደግሞ 190 ሺ ዶላር አለው ቅመማ ቅመም ላይ ሻይ ላይ ስንመጣ 128 ሺ ቶን ብልጫ አለው ከገቢ አንጻር ደግሞ 350 ሺ ዶላር ብልጫ አለው ስለዚህ ባለፈው አመት የነበረው አፈጻጸም ከአሁኑ ጋር ሲነጻጸር በብዙ መልኩ የተሻለ ለውጥ ያለበት ነው ማለት እንችላለን እንግዲህ የወጪ ንግድን ለማሻሻል በተለያዩ ዘርፎች እየተሰሩ ነው ከእነዚህ ዘርፎች ውስጥ የሻይና የቀመማ ቀመም ማመም ላይ የተሰራው ስራ ውጤታማ ለውጥ ማምጣት ችሏል ማለት እንችላለን